ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ሀሁ ሚዲያ በሰላም መጣችሁ። እንግዲህ ዛሬ ላሳያችሁ የመጣሁት እንዴት የዋይፋይ እና የዳታ ኔትወርካችንን ፈጣን ማድረግ እንደምንችል ነው። በቀላሉ አንድ አፕሊኬሽን ብቻ ነው የሚያስፈልገን። በቀላሉ እንዴት ፈጣን ማድረግ እንደምንችል አሳያችኋለሁ። ግን ከዛ በፊት የቻናሌ ቤተሰቦች ሰብስክራይብ አድርጉኝ። ሰብስክራይብ ያደረጋችሁኝ ላይክ ሼር አድርጉኝ። ሰብስክራይብ አላደረጋችሁኝ ደግሞ ሰብስክራይብ አድርጉኝ። አሁን ቀጥታ ወደዛው እንያለን። የሚያስፈልገን አፕሊኬሽን ኢንተርኔት ጋርድ ይባላል። ኢንተርኔት ጋርድን ከየትም ላገኘዋለን ስንል ከፕሌይ ስቶር ላይ ታገኙታላችሁ። ፕሌይ ስቶር ላይ ታገኙታላችሁ። ቀላለው ይገኛል። እዛ ላይ አግኝታችሁ እንትን ማለት ትችላላችሁ። አሁን አጠቃቀሙን አሳያችኋለሁ። ቀጥታ እንከፍተዋለን። ቀጥታ እንከፍተዋለን። እንግዲህ ስንከፍተው ኢንተርፌሱ ይመስላል። እንደምታዩት ነው የሱ ኢንተርፌስ። ሁሉንም ስልካችን ላይ ያለውን አፕሊኬሽን ያሳየናል። አሁን ምንድነው የምናደርገው? አሁን ቀጥታ የምንፈልገውን አሁን ለምሳሌ ሁሉንም እየተጠቀምን ያለውን ሁሉንም እናጠፋና አንድ መጠቀም የምንፈልገውን አፕሊኬሽን ብቻ እንመርጣለን። ወይም ሁለት መጠቀም የምትፈልጉትን ኃይል ታስቀምጣላችሁ። አሁን ለምሳሌ ዋይፋይ በዚህ ጋር ነው ያለው፣ ዳታ ደግሞ በዚህ ጋር ነው ያለው። ይሄ ዋይፋይ ይሄ ዳታ ነው። አሁን ምንድነው የምናደርገው? ቀጥታ የዳታ እኔ አሁን በዳታ ስለሆነ ተጠቀምኩ ያለሁት የዳታውን እንዳለ ኦፍ እናደርገዋለን። ከፌስቡክ ውጪ የዳታውን እንዳለ ከእንትን ውጪ ከዩቱዩብ ውጪ የዳታውን እንዳለ ኦፍ እናደርገዋለን። ሁሉንም ኦፍ እናደርገዋለን። እንደምታዩት ይሄን እየነካችሁ ኦፍ ታደርጉታላችሁ። ማንኛውንም ኔትወርኩ በጣም ፈጣን ይሆንላችኋል። አንዳንድ ዩስድ እየሆነ እየተጠቀምነው ያለነው ሳናውቅ እየተጠቀምነው ያለነውንም እንዳለ ኦፍ ያደርገዋል። ሁሉንም እንዳለ ኦፍ ስለሚያደርገው ቀጥታ ኦፍ እንደዚህ እናደርገዋለን። ከዩቲዩብ ውጪ ሁሉንም ኦፍ እናደርገዋለን። ሁሉንም ላይ ስለማንጠቀመው ይሄንን እንደዚህ ከቆለፍነው በኋላ ማንኛውንም እንትን መጠቀም አንችልም። ሁሉንም እንግዲህ እንደዚህ እየሄድን ኦፍ እናደርገዋለን። እንደምታዩት ነው። እየጨረስኩ ነው። እንግዲህ ትንሽ ታገሱኝ። ይኸው እንዳለ ኦፍ እናደርገዋለን። ከዩቲዩብ ውጪ እንዳለ ኦፍ እናደርገዋለን። ዩቲዩብ ብቻ እናስቀራለን። ይኸው ጨርሻለሁ። ይኸውና ዩቲዩብ ብቻ እንተውና ሌላውን እንዳለ አጥፍተነዋል። ከዛ እንደዚህ ካጠፋነው በኋላ የምንፈልገውን አፕ ካስቀረን በኋላ ምንድነው የምናደርገው? እዚህ ጋር መተን እቺ የኦን እና የኦፍ ምልክት አለች። እሷን ኦን እናደርጋታለን። እዚህ ከላይ እንደምታዩት ይሄ ከላይ ያለው ከዛ በኋላ ኦን እናደርገዋለን። ከዛ በኋላ ቀጥታ ወደ ዩቱብ እንሄዳለን። ይኸውና ዩቱብ እንግዲህ አሁን እዚህ ጋር ምልክት ያሳያችኋለሁ። ይኸው 69 አፖች ብሎክ ሆነዋል ብሎ እዚህ ጋር ያሳያል። እንደምታዩት እንግዲህ ፍጥነቱን ተመልከቱት። እኔ እንደማውቀው በጣም ይዝጋል፣ ቶሎ አይከፍትም ነበር። አሁን ቶሎ ነው የከፈተልኝ። እንደምታዩት ይሄን ይመስላል። ያለውበት ቦታ ራሱ ኔትወርኩ በጣም ዝቅተኛ ነበር። ይሄንን ከተጠቀምኩ በኋላ እንግዲህ ተመልከቱት ይሄን ይመስላል። እንግዲህ እንደወደዳችሁት እርግጠኛ ነኝ። ዳውንሎድ ማድረግ ከፈለጋችሁ ፕሌይ ስቶር ላይ ታገኙታላችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ